ቅዱሳን እንደምን ከርማችኋል? የጌታ እግዚአብሔር ጸጋና ሰላም ይብዛላችሁ። ስሜ አውሪያው ዘላለም ተፈራ ባላለሁ። በግልግላይ ካናት መቅደስ ቤተክርስቲያን አገልጋይና ባላደራ ነኝ። ይሄን አገልግሎት በሰበን ስፕሪት ቅዳሜ እንዲሁም ደግሞ ሰኞ በሚዲያው መስኮት ላይ ባለው ሰዓት እንድትከታተሉ ይጋብዛችሁ። እቺ ቤተክርስቲያን እንግዲህ በገጠር በከተማ የተለያየ ወንጌልን በማድረስ በማስተማር የተለያየ ሰዎች ከዚህ ከተሰሩበት አስራት ነፃ እንዲወጡ በማድረግ የምታገለግል ቤተክርስቲያን ስለሆነች አገልግሎት ደግሞ በዩቲዩብ በፌስቡክ ኤልሮኢ ቲቪ ወርልድ ዋይድ በማለት ከብታችሁ እንድትከለከሉ በጌታ ፍቅር እያሳሰብኳችሁ በዚህ አገልግሎት በጸሎት በገንዘባችሁ እንዲሁም ደግሞ ምክር የምታገለግሉ እግዚአብሔር ይባርካችሁ። እግዚአብሔር አብዝቶ አሁንም ይጎብኛችሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ባለቤት መጀመሪያ የወር ቁርጣት ነበር ያለች ነበርቸው የጀመራት እስከ 3 ሰዓት ከ3 ሰዓት ነበር የጀመራት በ3 ሰዓት ውስጥ እስከ 5 ሰዓት በጣም ስትጨነቅ ነበረች። እኔ በጣም እየተጨነቅ ነበርኩኝ። በጣም ግራ ተጋባች፣ ሰው ግራ ተጋባች። የምንኖረው ነገር ሁሉ ግራ ነው ያጋባል። በዛ እያለ በዛ ጭንቀት ውስጥ እያለ ልክ ሰዓቱ 7 ሰዓት ተኩል ደረሰ። ጭንቀት ውስጥ ነን ያለ ነው። ማንም ሰው የለም። እኔና እሷ ፈጣሪ ብቻ ነው የነበረው። ከዛ ጊዜ በኋላ ማብራት ሄዳ በቃ ሄዳ የባሳ ጨለማ ተጋጠመ። ከዛ ወደ አባታችን ጋር ደውል አለች። እሷ ስልክ ስሞከር እንባለ በሶስተኛ ስል ወጣ። ስልክ ወጣ ስላት በቃ ለመልካም ነው አለች። ለመልካም ነው ስልክ? አዎ ለመልካም ነው። የእርሳቸው ስልክ ከወጣማ ለመልካም ነው አልኩ። ደወልኩት። ውሃ ያዛሉ። በብርጭቆ ውሃ ቀድቼ ያዙ። በብርጭቆ ውሃ ቀድቼ ይዤ አብረን እንጸልያለን አሉ። አብረን መጸለይ ጀመር። እኔ የሚለውን ሁሉ ትላለያ እያለን አብረን እያለን አሁን ታምራት ይሆናል አሉ። በቃ እሷ ለሽንቱ ቁጭ ትላለች፣ ትነሳለች፣ ቁጭ ትላለች፣ ትነሳለች፣ ቁጭ ትላለች፣ ትነሳለች። ምንም የሚጠሩ አቅም ሁሉ በቃ ግራ ነው የተጋበነው። ከዛ በብርጭቆ ያዙ፣ አሁን ታምራት ይሆናል አሉ። በውጭቆ ያዝኩት ውሃ በሰውነቷ ላይ አርከፍ ይባል ሰውነቷ ላይ ውሃ አርከፈ። ልጁ ከየት እንደመጣ ላ ማንም በሌለበት እንዲሁ መጣ። ማንም የለ፣ ፈጣሪ ብቻ። ግን አንተ ከዚህ በፊት አዋለ ታውቃለህ? با
በቃ እየሮጥኩ እየጥኩትና አይው ፎጣ ነገር ከስራ ነቀፍኩትና ልጁን ይዛው ፎጣ ላይ አስቀምጥ ፎጣ ላይ ሲያስቀምጥ ከዛ ግራ ተጋብቼ መልሼ ደወልኩ ወላኔ ደወልኩ እንትኑ አማነው ይደረግ ያለውጣ ማከ እሺ ዳሮ ድምብላል ምንድን ነው የሚሻለው ሲ እግዚአብሔር ይረዳል ምንም አትፍራ ግን ይሄ ነገር እኔ አላውቅም አለ ባቻ እግዚአብሔር መጀመሪያም ጀምሯል መጨረሻው ምን ይደረጋል ማለት ባላውቅም አሁን እኮ ፕራዞ ነበር እኔ ነው ባያጋለ ወናቴ እንዴት እንደሚቆረጥ እንዴት እንደሚሆን አላውቅም ግን አሁን ነበር እጄን ነበር ከዛ እጄን ጫንኩት ከዛም እጄን ጫንኩትና እጅ ከዚህ አስገብቼ ጌታ ሆይ አሁን ይህን አሳልፌ ከሰጠ ይህ ስለምን ይቀራል ይህ ሁሉ ለአንተ ይቻላል ብዬ ስለው ከዛም አሁን ደግሞ ግራ ተጋብቼ እናቴ ጋር ደወሉ አዋቂ ሰው ጋር ደወሉ ምናምን ስሉ እናቴ ጋር ደወሉ እናቴ አስደውለው አሁን እሷ እንደዚህ ሆነች ይሄ እንግዳም እንደዚህ ሆና ምን ቢሆን ይሻለኛል ማንም የለም የለም ማና ታዲያ ከማንም ጋር የለም የለም ማና አለው እኔና እሷ ፈጣሪ ብቻ ነው ልጁ ግን ወርቷል እንግዳ ነገር ቀርቷል አለው ለሱ ይሁን አሜን። ወደ ቤተ ክርስቲያን አይረዳ እግዚአብሔር እስኪ እንልታ ጭምጨባ ለሱ ይሁን። ከዛማ ጡት አጠባም ማለት ጡት አጠባም ማለት እንዲህ ካልኩ በኋላ ነው እርሶ ጋር የደወልኩት። አኪም ቤት
ክርስቲያን ካልኩ በኋላ እርሶ ጋር ደውሎ ምን ይሻላል ቁጡን ልጅ ቁጣን ተባማለኝ ይሄስ ነው አሁን ይተባል ምንም አትጨነቅ አሁን በኢየሱስም ልጅ ቁጡን ይተባላሉ ከዛ ከትንሽ ጊዜ በኋላ ልጅ ወደ ቁጡን ወሰደ ታዳሪ ጀምሮ እናገርባችሁ ለናገር በጌታ በኢየሱስ ስም የናንተ ነገር ጣላት እንዳይበላው ከርከያለሁ አሜን እዚህ በፊት ተበደቆ ሆነ ጴጥሮስን ዮሐንስን አስገድሎ ጴጥሮስን ሊያስገድል የመጣ በጌታ በኢየሱስ ስም የሄሮድስ መንፈስ ዛሬ በኢየሱስ ስም ይጫወታል አሜን እንደዚህ ነው ትላንት የነበረ ዛሬ አያገኘኝ በባከ አሜን አሜን ባሉ ይሄን ልጅ ከመወለድ በፊት ራስ ምታት አሟ ነበርና ልጁ ሞባ ከመወታ ጊዜ ጀምራ በጣም ይጨነቃል አንቺ አትጨነቂ እግዚአብሔር ያለው ይሆንልናል ይያልኳት ነበር አሙኛል ብላ እዚህ ጋር ራስ ምታት ብላ ሶላ መጥጭና ልታሰልይ ቆመች የመጥጭበት ለራስ ምታት የተናገረው ቃሉ ሌላ ምን የተባለ መሰለ በመኖር ባለመኖር በልጅ ባረካል ያልካምላት ባረካል ብሎ ጸሎላት እግዚአብሔር ካሰፈልሽ ከዛ ጀምረሽ አትጨነቂ እኔ እኮ ይሁንስ እኮ ምን እንደሆነ አፖስትል እኮ እንደዚህ ብሎ ይሰሉ እንዴት ነው ስለ ቢላ ጠይቀች ታዲያ የተባለው ሆኖልሻል ሌላ ነገር ትናገር ያልኩ የተናገረለት ቃል ሆነ ዛሬ እግዚአብሔር ይመስገን ልጅ በመውታባት ታካ ወንድ ልጅ ተሰጠኝ ለማን እንደሆነ አላውቅም እሱ እየተናገረ የሆነ ሰው የሆነ ነገር ተቀብሏል ለልታችን ጨባራ ያሰጣል እግዚአብሔር ይባረክ እሺ ስለዚህ አሁን ደስተኛ ነን እኔ ስጋይ ብቻ አይደለም ደስተኛ የሆነው ውስጤም ብቻ አይደለም ደስተኛ የሆነው እኔ እንጃ ሁኔታም እንኳን የኔ አይታወቅም ደስተኛ ካሰብኩት ከልክ ከቁጥር ከተናገርኩት ከተባለው በቃ ከነዛ ነገሮች ሁሉ የበለጠ ደስኛ አሜን እንደሱ ስለዛ ጌታ ነው